ህዝባዊ ቁጣን ለማዳፈን የተጀመረው አፈና አገዛዙን ያዋጣል ወይስ ለህዝብ ጥያቄ ምላሽ መስጠት ይቀላል? የዛሬ ወቅታዊ ጉዳያችን ነው። በነገውለት በተለያዩ የአማራ ክልል አካባቢዎች በሃርዳር ከተማን ጨምሮ ሰውተኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለው ሞራዊ የዘር ፍጅት ኢንተሌክቹዋል ጄኖሳይድና በአማራ ህዝብ ላይ እየደረሰ ያለው መንግስታዊ የዘር ማጥፋት የሚያወግዝና ሁለንተናዊ ትግሉን መጀመሪያ የሚሆን ታላቅ የተቃውሞ ሰልፍ በአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር በዋናነት አስተባብረው ጥሪ ያደረጉ ሲሆን ይህንን ሰልፍ ለማፈን እንቅስቃሴ ተጀምሯል። ሰልፉን በሁሉም አካባቢ የሚገኙ የመምራን ማህበራት በሁሉም አካባቢ የሚገኙ ሞራን መማክርት ጉባኤ አባላት በአማራ ስም የተደራጁ ሁሉም የሲቪክ ማህበራት ሁሉም የማህበራት እንዲሁም የአማራ ህዝብ ጉዳይ ነው የሚሉ ሁሉም ተቆርቋሪ አካላት የሚደግፉት መሆኑን አስተባባሪዎቹ አስቀድመው ገልጸዋል። ይሄንን ሰልፍ ለማሳካት ትምህርት የሥራ ፖለቲካ ማስፈጸሚያ አይደለም በማለት በባህር ዳር ከተማና በሌሎችም ሰልፉ ይደረግባቸዋል በተባሉ ከተሞች ሰፊ እንቅስቃሴ የተደረገ ወጣቶች በራሳቸው ወጪ ካናቴራ ያሳተሙ ሰላማዊ ተቃውሞአቸውን ለማቅረብና በመንግስት በኩል እየተፈጸመ ያለውን ይሄንን ውንብድና ለማጋለጥ የሚያደርጉትን እንቅስቃሴ ለማፈን ሰሞኑን አልፎ አልፎ ሲዘግብ እንደነበረው በርከታ ያሉ የጸጥታ ሰዎችና የደህንነት ባለስልጣናት ጭምር ሰሞኑን ባህር ዳር መግባታቸውና ከአካባቢው ባለስልጣናት ጋር ሲመክሩ መቆየታቸው የሚታወስ ሲሆን ዛሬ የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት ስም ያወጣው መግለጫ ግን ከዚህ ቀደም የነበሩ ሁኔታዎችና ሰልፉን ለማፈን እየተሄደበት ያለው መንገድ የት ያደርሳል የሚለውን ጉዳይ በአግባቡ መመርመር ያስፈልጋል። የ12ኛ ክፍል ብሔራዊ ፈተና ውጤት በተመለከተ አደባባይ ራቁቱን የቀረና አገዛዙ ምን ያህል ተረኛና የተወሰኑ ወገኖችን ጥቅም ለማስቀጠል ለስልጣኑ ማደላደል ያሲል የሚያደርጋቸው ነውሮች የት ደረጃ እንደደረሱ በግልጽ ያጋለጠ ብቻ ሳይሆን ትምህርት ሚኒስቴርም ሆነ የፈተናዎች አገልግሎት የሚባሉት ዛሬም ድረስ ለህዝቡ ጥያቄና ለተጋለጠው ተግባራቸው በቂ ምላሽ እየሰጡ አለመሆኑ ትላንትና ሁለት የተጠናቀቀው የአማራ ክልል ምክር ቤት ላይ የተነሱ የምክር ቤት አባላት ተቃውሞ በህዝብ ውስጥ ያለው ቁጣን ግልጽ ማሳያዎች ናቸው። የባርዳር ጸጥታ ምክር ቤት ከዚህ ቀደም እንደሚያደርገው ተመሳሳይ መግለጫዎችን በማውጣት ህዝባዊ እንቅስቃሴዎችን ለማፈን የሚሄድበትን ርቀት የሚያሳየው የዛሬ መግለጫ ሀገር አቀፍ የፈተናዎች ኤጀንሲ 12ኛ ክፍል ውጤትን ተንትኖ የውሳኔ ሐሳብ ካቀረበ በኋላ ትምህርት ሚኒስቴር ውጤቶቹን ተንትኖ ፍትሃዊ የሆነ የመቁረጫ ነጥብ መወሰንና ግልጸኝነት የመፍጠር ኃላፊነት እንዳለበት ቢታወቅም በተለያዩ ምክንያቶች የአማራ ክልል ተማሪዎች ውጤት ዝቅተኛ በመሆኑ ከፍተኛ ድንጋጤ እና ይህንንም ተከትሎ ቁጣ ተፈጥሯል። ቁጣውም ሆነ ድንጋጤው ተገቢ ምክንያት ነው ማለት ሰልፉን ለማደናቀፍ እኛም እናደርገውን እንቅስቃሴ ጠብቆ የሚል መግለጫና ማስፈራሪያ ሰጥቷል። ባህር ዳር ላይ የመሸጉትና ትላንት ለህዋት ሲታዘዙ ዛሬ ለኦሮሞ ብልጽግና ፓርቲ አሽከር የሆኑ ኃይሎች ህዝባቸውን እጁን ወደ ኋላ ጠፍረው አስረው ለግፍ እርምጃና ውሳኔ ለማመቻቸት የሚሄዱበትን ርቀት ግን እንደ ትላንቱ ሁሉ የዛሬውን መግለጫ ያሳያል። የባህር ዳር ጸጥታ ምክር ቤት ባወጣው በዚህ ረዘም ባለ መግለጫ መንግስት በጀመረው አካሄድ ችግሮችን ለመፍታት ጥረት እያደረገ ባለበት ሰዓት በአማራ ተማሪዎች ህብረት የሚመራ ነገ መጋቢት 18 2014 ዓ.ም ህብረት በባህር ዳር ከተማ ሰላማዊ ሰልፍ ለማካሄድ በማህበራዊ ሚዲያና በተለያዩ ተቋማት ደብዳቤ ማስተዋቂያ መለጠፉን በወቀሳ በማንሳት የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት በጉዳዩ ላይ ውይይትና ምክክር አካሂዶ ከተለያዩ አገራዊና ክልላዊ እንዲሁም ከከተማችን ነባራዊ ሁኔታ በመነሳት በተለይም ደግሞ ከደህንነት ስጋት አኳያ ተመዝኖ ሰልፉ በከተማችን ለጊዜው መካሄድ ከጥቅሙ ጉዳቱ የሚያመዝን በመሆኑ እውቅና የሰጠው ሰልፍ የለም ሲል ለማስፈራራት ሞክሯል። በነገውለት መጋቢት 18 2014 ዓ.ም ተወረደ በለተውድ ለተጠራው ሰልፍ የሰጠው ምንም አይነት ዕቅና ለመኖሩን ድጋሚ እየገለጽን ከከተማ አስተዳደሩ ዕቅና ውጪ የሚደረግ ማንኛውም ሰልፍ ላይ ለሚደርስ ጥፋት ከተማ አስተዳደሩ ኃላፊነት አይወስድም። በመሆኑም የከተማችን ነዋሪዎች ተማሪዎችና መምህራን ከእንደዚህ አይነት ተግባር ራሳችሁን በማቀብ የክልሉ መንግስት የጀመረውን ትግል የመጨረሻ ውጤት በትግስት እንድትጠብቁ እናሳስባለን ሲል መግለጫውን ደምድሟል። የባህር ዳር ከተማ ጸጥታ ምክር ቤት ከዚህ ቀደም ወልዲያ በአሸባሪ
የህዋት ቁጥጥር ስር ባለችበትና የተለያዩ አማራ ከተሞች ንጹሃን እየተጨፈጨፉ ውድመት እየደረሰ እየተዘረፉ ይሄሉና ዘመቻ በነበረበት ወቅት ጭምር በባህር ዳር ከተማ በራሳቸው ተደራጅተው እንቅስቃሴ ሲያደርጉ የነበሩ ፋኖችን ወታደራዊ ስልጠና አትሰጡም እንዲህ አይነት ህገወጥ ስልጠና በሚሰጡ ላይ ተደጋጋሚ እርምጃ ወስዳሉ የሚሉ መግለጫዎች ከመስጠት አልፎ ራሳቸው ለማሰልጠን እንቅስቃሴ ያደርጉ የነበሩ ፋኖችን በአማራ ልዩ ኃይልና አድማ በታኞች እስከማሳፈን የደረሰበት አሳፋሪ ወቅት ዛሬም ድረስ ይታወሳል። ይሄው የባህር ዳር ከተማ ጸጥታ ምክር ቤት አይኑን በጨዋጥቦ ደሴና ኮምቦልቻ በአሸባሪ ወራሪ ኃይል ቁጥጥር ስር ሲገቡ ትላንት አይናችሁን ላፈር ህገወጥናችሁ ያላችሁን ፋኖች በአደባባይ ጥሪ በማድረግ ለህልውና ዘመቻው ያላችሁን ስንቅና ትጥቅ ይዛችሁ ክተቱ የማለት ጥሪ እስከማድረግ የደረሰና ገዢዎቹ ጃስ ሲሉት የሚያስፈራራ እነሱ ሲፈልጉ ደግሞ የሚጣራ በምንም መንገድ የህዝቡንና የከተማውን አስተዳደር ፍላጎት ለማሳካት ሳይሆን በታዛዥነት የሚንቀሳቀስ መሆኑን በተደጋጋሚ አሳይቷል። ዛሬ ከክልሉ ጀምሮ እስከ በታች ያሉ አመራሮች የህዝቡን ፍላጎትና አላማ ከማዳመጥ ይልቅ የገዢዎችን ፍላጎት እንደ ትላንቱ ለማሳካት የሚያደርጉት መውተርተር በቅርቡ በአማራ ክልል በፋኖች ላይ ተወሰደውን እርምጃና ይህንኑ ተከትሎ በተሰጠ ግብረመልስ ህይወታቸውን ባጡ ፖሊሶች እርስ በርስ ግድያው እንደማያዋጣ እነዚህ ኃይሎች ቆም ብለው እንዲያስቡ ተደጋጋሚ ጥሪ ሲቀርብ መቆየቱ ይታወሳል። የሰልፉ አስተባባሪዎች የአማራ ወጣቶች ማህበር የአማራ ተማሪዎች ማህበር በጋራ ከማስፈራሪያው በኋላ ባወጡት መግለጫ ትምህርት የሴራ ፖለቲካ ማስፈጸሚያ አይደለም፣ ባህር ዳር ለታላቅ ተቃውሞ ሰልፍ ተዘጋጅታለች፣ በ12ኛ ክፍል የአማራ ተማሪዎች ላይ የተፈጸመ ያለው ምሁራዊ የዘር ፍጅት ኢንተሌክቹዋል ጄኖሳይድና በአማራ ህዝብ ላይ እየደረሰ ያለው መንግስታዊ የዘር ፍጅት የሚያወግዝና ለሁለንተናዊ አማራዊ ትግል መጀመሪያ የሚሆን የመጨረሻው መጀመሪያ የሆነ ታላቅ የተቃውሞ ሰልፍ ነገ መጋቢት 18 2014 ዓ.ም በመላው አማራ ከተሞች ይካሄዳል በማለት በድጋሚ ማስፈራሪያውን ወደ ጎን በማድረግ ጥሪያቸውን አቅርበዋል። በነገው ዕለት በህዝባዊም ቢተኝነት ፈርቀዳጇ ባህር ዳር ከተማ የአማራ ትውልድ ሲመክን ዝም አንልም፣ በተማሪዎቻችን በልጆቻችን ላይ የተፈጸመው የመጨረሻ የጥላቻና ክፋት ጥግ ማሳያ ነው። የሴራ ፖለቲካ በአማራ ህዝብ ላይ የመጨረሻ ጫፍ መድረሱን መቃወምና ከዚህ በላይ በቃን ምን ያልሆነው ነገር አለ? ምን እስክንሆን ነው የምንጠብቀው? የመከራው ዘመን በእኛ ትውልድ ይብቃ በማለት ታላቅ ህዝባዊ ተቃውሞ ይደረጋል በማለት በድጋሚ ጥሪ አቅርበዋል። በሰልፉ ላይ ሁሉም የከተማዋ ተማሪዎች፣ ሁሉም መምህራን፣ ሁሉም የተማሪ ወላጆችና መላው ከተማችን ነዋሪዎች እንድትገኙ ያሉ ሲሆን በነገው ዕለት በባህር ዳር ከተማ በፓፒረስ አደባባይና በጊዮርጊስ አደባባይ በመገናኘት ህዝባዊ ተቃውሞ እናሰማ ዘንድ የአማራ ወጣቶች ማህበር በባህር ዳርና የአማራ ተማሪዎች ማህበር የከበረ ጥሪያችን እናስተላልፋለን። በእለቱ የአማራ ህዝብ እንደ ህዝብ በቀጣይ ማድረግ ያለበትን አቋም የሚንይዝበት እንዲሁም የአማራ ህዝብ ሞት፣ ስደት፣ መፈናቀልና መሳደድ ለአንዴና ለመጨረሻ ጊዜ ለማስቆም አማራዊ ቃል ኪዳን የምንገባበት ይሆናል። የተቃውሞ ሰልፉ መጠናቀቂያ አዝዋ ሆቴል ፊት ለፊት ሚሊኒየም አደባባይ ይሆናል በማለት አስተባባሪዎቹ በአቋማቸው ጸንተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በለውጥ ስም በአገር ህልውና ስም በአሻጋሪነት ስም እያጭበረበረ መቀጠል የማይችልበት ደረጃ ላይ ከመድረስ አልፎ አይቶ እንዳላየ ከመሆነውና አንድም ቀን በይፋ ያላወገዘው ብሔርና ሃይማኖት ተኮር ጥቃት ባሻገር ዛሬም ድረስ የጥላቻ ትርክት የሚተረክበት የትምህርት ፖሊሲን ያሻሽላል ተብሎ ተስፋ የተጣለበት ኃይል በተረኝነት ስሜት ፈተና ሰርቆ የኔ የሚላቸው ክልል ተማሪዎች ከፍተኛ ውጤት እንዲያመጡና የቀረው ተማሪ በተለይም ጥላቻ ፖለቲካቸው ማጠንጠኛና የስልጣን ተቀናቃኝና ጠላት አድርገው የቆጠሩት የአማራ ህዝብ ከአብራኩ የወጡ ተማሪዎችን በጅምላ ውሳኔ 12 ዓመት ደክመው የተማሩበትን ውጤት ዋጋ በማሳጣት የሲቪክ የትምህርት አይነት ሙሉ ለሙሉ ውጤቱ እንዳያስ ከማድረግ አልፈው የዩኒቨርሲቲ መግቢያ ፈተናውን በማሳደግ ተማሪዎችን ወድቃቸዋል ብለው ከሰጧቸው ውጤት በተቃራኒ ምርመራ ያደረጉ ተማሪዎች ውጤት በሚያስደነግጥ ደረጃ የሰማይና የምድር ያህል ልዩነት ማምጣትና ይህንኑ ተከትሎ የሚቀርቡ
ህዝባዊ ተቃውሞችና የተማሪና የወላጆች ጥያቄዎችን የመምህራንን አቤቱታ ወደ ጎን በማድረግ ዛሬም በማናለብኝነት በትምህርት ሚኒስቴር ስር የሚገኘው የፈተናዎች አገልግሎት ውጤቱ አስተማማኝ ነው የምንቀይረው የለም ለአንድ ክልል ብለን ውጤት አንቀይርም የሚል የእብሪት ምላሽ እየተሰጠ ባለበት በዚህ ወቅት ህዝቡ በሰላማዊ መንገድ ድምጹ እንዳያሰማ በተደጋጋሚ ሰሞኑን የፌደራል ፖሊስ የደህንነት አባላትና የሪፐብሊካን ጋርዶችን በጨለማ ወደ ባህር ዳር እየላኩ ከባለስልጣናቱ ጋር የሚያደርጉት ንግግርና ጫና የመፍጠር እንቅስቃሴ የተለመደው አፈና ከመሆን በስተቀር ህዝባዊን ተቃውሞ ሊያደናቅፈው እንደማይችል ሂደቱን እየተከታተሉ ያሉ ወገኖች ይገልጻሉ። የ2008 ህዝባዊ አመጽና ይህንኑ ተከትሎ እስከ 2010 ድረስ የቀጠለው ተቃውሞ የወለደው በለውጥ ስም አጭበርብሮ ስልጣን የያዘውና ለውጡን በነውጥ በመተካት ተረኝነትን ለማንገስ እየተንቀሳቀሰ የሚገኘው በጠቅላይ ሚኒስትር አብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ ከገባበት እብደትና እብሪት ወጥቶ በተማሪዎች እድል ላይ በዘረኝነት ስም የሰጠውን ውሳኔ እንዲቀለብስ የሚቀርብለትን ሰላማዊ ጥያቄ በጠመንጃ ፍኜ ብዙ ርቀት ተሻገራለሁ የሚለው እንደማያዋጣ የሰልፉ አስተባባሪዎች እንቅስቃሴን መሰረት ያደረጉ አስተያየቶችም ተከትለው መውጣት ጀምረዋል። የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ ቄሮዎች ፋኖች እንኳን ደስ ያላችሁ የታገላችሁበት ፓርቲያችሁ ተመስርቷል ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪ ላቀርብላችሁ እፈልጋለሁ። ትምርት የሴራ ፖለቲካ ማስፈጸሚያ አይደለም የሚለው ተቃውሟቸውን በሰላማዊ መንገድ እንዳያሰሙ መከልከል በተደጋጋሚ የአማራ ልዩ ኃይልን የህሉና ዘመቻው የመጀመሪያ ምዕራፍ ተጠናቋል ከተባለ በኋላ ለማፍረስና የተለያዩ አዛዦችን ለማንሳት የተደረገው ሙከራ በፋኖ ላይ ኢመደበኛ በሚል ስም በመለጠፍ የሚደረገው ስም ማጥፋትና ዘመቻ የትም እንደማያደርስ ትላንት በአማራ ክልል ምክር ቤት አቶ ዮሐንስ በኋላው በኢህአዲግም ሆነ በብልጽግና በአማራ ህዝብ ላይ እየደረሰ ያለው መከራና ችግር አገዛዙ በተረኝነት ስሜት ያካሄደ ያለውን ነገር በግልጽ ቋንቋ ያስቀመጡበት የህዝቡን ችግር በተመለከተ ባህር ዳር ላይ የተቀመጡት ሰዎች የ4 ኪሎ ታዛዥ ሆነው እንዳይቀጥሉ አንዳንድ የምክር ቤት አባላት ደፈር ብለው ወቀሳ አስከማቅረብ የደረሱበትና ከፋኖ ላይም ከተማሪ ውጤት ላይም እጃችሁን አንሱ የሚለው ጥያቄ በአግባቡ ማድመጥ ይገባል። የ2008 ህዝባዊ አመጽን ተከትሎ በባህር ዳር ከተማ ወጣቶች በሰላማዊ መንገድ አደባባይ ወጥተው በአማራ ላይ የሚደረገውን ጥቃትና ተረኝነት በወልቃይት የአማራ ብሔር ተወላጆች ላይ የተፈጸመ ያለውን አፈናና ግድያ በመቃወም ወልቃይት ብረሳሽ ቀኔ ትርሳይ ማለታቸውን ተከትሎ በአማራ ህዝብ ላይ የተጫነው በአዴን ዋና ጽፈት ቤቱ ከሚገኝበት ባህር ዳር ህንፃ አናት ላይ ለሰላማዊ መንገድ በወጡ ተማሪዎች ላይ መሳሪያ ደቅነው በማስተኮስ አደርባይነታቸውን ያስመሰከሩ ኃይሎች ዛሬም ራሳቸውን ቀይረው በባህር ዳር ከተማ ጸጥታ ምክር ቤት ስም የሚያወጡት መግለጫ የትላንቱን ብልግና ለመድገም የሚያደርጉት ማስፈራራት ግን ብዙ ርቀት እንደማይወስድ ይልቅ ለህዝባዊ ቁጣውና ጥያቄው በቂ ምላሽ መስጠትና ህዝብን ማዳመጥ ከገቡበት እብሪትና ትዕቢት መውረድ ጆሮ መስጠት ይገባል የሚለውን ጥያቄ ከገቡበት እብሪትና ትዕቢት ወረድ ብሎ የህዝብን ጥያቄ መስማትና ካፈርኩ አይቀር አይመልሰኝ በሚል ጠመንጃን ተገና አድርጎ የሚወሰድ አፈና የትም እንደማያደርስ ቢያንስ የወጣችሁበትን መንገድ በአግባቡ እንድታጤኑ የሚለው ጥያቄ ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው ቆም ብለው ቢያስቡበት መልካም ነው። አሸባሪውና ወራሪው የህወሓት ኃይል በአደባባይ ተናግሮ ከአማራ ጋር ሂሳብ አወራርዳለሁ ብሎ የከፈተውን ጦርነት በተሳካ ሁኔታ እንዲፈጽም የእብሪቱና ትዕቢቱ ልክ እስከ ደብረ ሲና ድረስ እየዘረፈ እያጠፋ እንዲመጣ እድሉን ያመቻቸለት ሰራዊቱን አቅጣጫ እንሰጣለን በሚል ቆሞ እንዲያ የተደረገበት በጦርነት ተበላሸ ሂሳብ አፈግፍግ እየተባለ መከላከያ ሰራዊቱና የአማራ ልዩ ኃይልና ፋኖ አላስፈላጊ መስዋዕትነት እንዲከፍሉ ከማድረግ ባሻገር የሰራዊቱን አመራሮች ተቆጣጥሮ በተደጋጋሚ ክህደት በመፈጸም በአማራ ህዝብ ላይ የተፈጸመውን ደባ በጦርነቱ የደረሰውን ኪሳራ አስመልክቶ በተለይም
ጦርነቱ በአነስተኛ ኃይል ዱላ ጭምር ይዘው ሲያዋጉ የነበሩት የማራ ክልል ልዩ ኃይል አዛዥ የነበሩትና ዛሬ ከስልጣናቸው የተነሱት ብርጋዴር ጀነራል ተፈራ ማሞ የሰጡት ምስክርነት 4 ኪሎ ያሉ ገዢዎች በሀገር ክህደትና በህዝብ ላይ በተፈጸመ ወንጀል ሊጠየቁ ሲገባ ህዝብ የሚያቀርበውን ሰላማዊ እንቅስቃሴና ተቃውሞ ወደ ጎን በማድረግ ዛሬም በጠመንጃ ለማፈንና አዲስ አበባ ዙሪያ ጫንጮ ላይ የኦነግ ሽኔ ታጣቂዎች ከሚያደርሱት ንጹሃን ጭፍጨፋ ባሻገር እንደዋንን ጨምሮ የሲሚንቶ ፋብሪካ ባለሙያዎችን በማፈን 24 ሚሊዮን ጠይቀው በሚከራከሩበት ወቅት የፌደራል ፖሊስና ታጣቂዎች የደህንነት አባላትን ባህር ዳር ድረስ ልኮ አፈና ለማድረግ ማሰብ በዚያ የሚገኙ አሻንጉሊት ባለስልጣናትን በጸጥታ ምክር ቤት ስም መግለጫ እንዲያወጡና እንዲያስፈራሩ ለማድረግ የአማራ ልዩ ኃይሎችና አድማ በታኞችን ህግና ስርዓት እናስከብራለን በሚል ሽፋን በህዝባቸው ላይ እንዲነሱ ለማድረግ የሚደረገው ጥረት ትላንት ህወሓት የፌደራል መንግስቱን በተቆጣጠረበት ወቅት ሞክሮ ያልተሳካለትና በአጋዚ የጨፈጨፋቸው ንጹሃን መጨረሻ በህዝባዊ አመጽና ትግሉን ከውስጥ በደገፉ ኃይሎች ተጠራርጎ መቀሌ የገባበት ይህንኑ ምክንያት በማድረግ ስልጣን ላይ ወጡ ወገኖች የወጡበትን መሰላል በመስበር ለስልጣን ያበቃቸውን ህዝብ በተረኝነትና ዘረኝነት ውሳኔ እየተበቀሉ ተደላድለው ሊቀመጡ እንደማይችሉ ግን የሰሞኑ የ12ኛ ክፍል ውጤትና ውጤቱን ተከትሎ እየመጣ ያለው ህዝባዊ ቁጣ ሰልፉን የሚያስተባብሩት የአማራ ወጣቶች ማህበር ባህር ዳርና የአማራ ተማሪዎች ማህበር እንዳሉት የመጨረሻው መጀመሪያ እንጂ የተቃውሞና ህዝባዊ ቁጣው መዳረሻ እንዳልሆነ በግልጽ መገንዘብ ያስፈልጋል። በተደጋጋሚ እንደተባለው ጠቅላይ ሚኒስትሩ መከላከያ ሰራዊቱን እንደ ግል ንብረታቸው የጸጥታ ተቋማትን የራሳቸውን ፍላጎት ማስፈጸሚያ ለማድረግ የሚያደርጉት እንቅስቃሴ በተደጋጋሚ የህዝብን ሰላምና ደህንነት ማስጠበቅ ያለባቸው የጸጥታ ተቋማት በተግባር የህዝብን ሰላምና ጸጥታ ማስጠበቅ አቅቷቸው በተቃራኒው የአራት ኪሎን ገዢዎች ልብ የሚያደነድን ግርግር ላይ መጠመዳቸውና ይህንኑ ለማሳካት የሚደረገው እንቅስቃሴና ሌላው ቀርቶ ከፍተኛ በጀት ተመድቦ ይህንኑ ለማሳካት የሚደረገው ከህዝብ ፍላጎትና ጥቅም ውጪ ከህዝብ ህይወት በላይ የሚያሳስባቸው የራሳቸው ስልጣን መሆኑን ግን በግልጽ የሚያሳይና ብዙ ርቀት የማይወስድ የማያዋጣ መሆኑን ከወዲሁ መገንዘብ የተሳናቸው ይመስላል። ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው። እንዲሁም ብልጽግና ፓርቲ ስራ አስፈጻሚ አባላት በሰሞኑ ባደረጉት ውይይት ኢትዮጵያ ውስጥ የህግ ልዕልናን የማረጋገጥና ህግ የማስከበር ጉዳይ ዋነኛ አጀንዳ ሆኖ ተነስቷል። ከእንግዲህ በኋላ ኢትዮጵያ ውስጥ ማንኛውም ሰው ሐሳብ ካለው በሐሳብ ገበያ ውስጥ አሳምኖ ስልጣን ከመያዝ ውጪ በኃይል እና ትክክል ባልሆነ መንገድ የህዝብን ሰላም የሚያውክ ከሆነ መንግስት ህጋዊ እርምጃ በመውሰድ የህግ ልዕልና እንደሚያረጋግጥ ፓርቲያችን ለህግ ልዕልና አበክሮ እንደሚሰራ የተግባባን መሆናችንን ልገልጽላችሁ ወዳለሁ። በአገር ቤት እሳቸው በሚመሩት አገር ጠቅላይ ሚኒስትሩ ዛሬም በአዲስ አበባ ዙሪያ እንኳን ከአማራ ክልል ወደ አዲስ አበባ የሚመጡ አሽከርካሪዎች መድረሻ አጣን እያሉ በኦነግ ሽኔ የሚከፈትባቸው ጥቃት ህይወት እየተቀጠፈ በኦሮሚያ ክልል ከወለጋ እስከ ምዕራብና ምስራቅ ሸዋ ድረስ የደረሰው ብሔርና ሃይማኖት ተኮር ጭፍጨፋ አሸባሪውና ወራሪው ኃይል በአፋርና በአማራ ክልል ላይ ዛሬም ድረስ ጥይት መተኮስ ሳያቆም በተለይም በአፋር ክልል በከባድ መሳሪያ የታገዘ ጥቃቱን አጠናክሮ በቀጠለበት በዚህ ወቅት ትላንት ሰራዊቱን እንዲቆም በማድረግ ከሶስት ወር በላይ የጽሞና ጊዜ የሰጡበትና ለሰላም ቀናኢ ነን እየተባለ በሰላማዊ ህዝብ ላይ እየተዘመተ በተቃራኒው አሸባሪውን ኃይል ወደ ጠረጴዛ ዙሪያ ለማምጣት የሚደረገው የውስጥ ድርድርን ለማሳካት እየተሄደበት ያለው መንገድ ሸፍጥና ክህደት ለሀገርና ህዝብ ሰላምና ጸጥታ ደህንነት ታስቦ እንዳልሆነ በግልጽ የሚያሳይ ይሆናል። በተደጋጋሚ እሳቸው በሚመሩበት ሀገር የሚጨፈጨፉ ንጹሃን እሳቸውን ለስልጣን ያበቃቸው ኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው ገዢው ብልጽግና ፓርቲ አገሪቱን ወዴት ያደርሳል እየተባለ ጭንቅ ላይ ባለበትና ሰሞኑን በግልጽ እንደተስተዋለው በኦሮሚያ ምክር ቤት ወይም ጨፌ ኦሮሚያ አቶ ሽመልስ አብዲሳ የሚመሩት ክልል በስፋት በአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ኦነግ ሽኔ ሲያደርግ የነበረውን ጭፍጨፋ ቆመው ከማየት አልፈው ዛሬ ጥፋቱና ሞቱ ለኦሮሞ ብሔር ተወላጆች ጭምር መትረፉና በዚህም ህዝቡ እየተማረረና እየተሰቃየ መሆኑን በግልጽ የተናገረበትና ከ300,000 በላይ ቁጥር ያለው የኦሮሚያ ልዩ ኃይል ባለበት ክልል ሰላምና ደህንነት ማስጠበቅ ተስኖት እየተንገዳገደ ባለበት ሁኔታ በሰላማዊ መንገድ ይህን
ይህንን ኃይል ማስተጋገር ሲያተሳነው አገዛዝ በሰላማዊ መንገድ ድምጻቸውን ለማሰማት አደባባይ በሚወጡ ላይ እተኩሳለው ውርድ ከራሴ የሚል መግለጫ አስከመስጠት መድረሱ በርግጥ እነዚህ ሰዎች የትላንቱን ዞር ብለው ማየት እንደተሳናቸው ጉልህ ማስረጃ ነው። አንዳንዶች እሳቸው በሚመሩት ሀገር ባለፉት 4 አመታት ንጹሃን በብሔርና ሃይማኖታቸው ሲጨፈጨፉ ሲፈናቀሉ ድምጻቸውን ያላሰሙ ዛሬም ድረስ ታፍነው የደረሱበት ያልታወቁ የዩኒቨርሲቲ ተማሪዎችን በተመለከተ አንዳች ማለት የተሳናቸው ጠቅላይ ሚኒስትሩ ሰሞኑን ቻይና ውስጥ በአውሮፕላን አደጋ ለሞቱ ድረታቸውን ሲደቁና መግለጫ ሲያወጡ ዛሬም የፌደራል ፖሊስን የበለጠ ስለማዘመንና ሁለንተናዊ ድጋፍ ስለማድረግ በማህበራዊ ገጻቸው የሰሩትን ስራ እስከመጥቀስ ሄደዋል። የጸጥታ ተቋማት ዋና ኃላፊነት የህዝብን ሰላምና ደህንነት ማስጠበቅ እንጂ የገዢዎችን ስልጣን ማደላደል አይደለም። ይህንን ለ27 ዓመት ስልጣኑን ለማደላደል የጸጥታ ተቋማትን ሲዘውር የነበረውና መከላከያ ሰራዊቱን እስከ መውጋት የደረሰ እብሪት ውስጥ የገባው አሸባሪውና ወራሪው ህወሓት እርምጃ መማር ያልቻሉ በሱ መንገድ ዛሬም ህዝብን አፍነን ወደፊት እንራመዳለን ብሎ ማሰብ ጊዜያዊ የጡንቻ ድል ያስገኝ ካልሆነ በስተቀር ዘላቂ ጥቅም እንደማያስጠብቅና የጓጉለትን ስልጣን እንደማያስቀጥል ግን ከወዲሁ መናገር ይቻላል። ጠቅላይ ሚኒስትሩ ዛሬ በማህበራዊ ገጻቸው የፌደራል ፖሊስን ዘመናዊነት ለመግለጽ ፖሊስ እንደ ህግ አስከባሪ ህግ ጠንቅቆ የሚያውቅ እንደ ወንጀል ምርማሪ የወንጀል ምርመራ ክህሎት ያለው የስነ ባህሪ ጥናት ያጠና ቢሄቪራል ሳይኮሎጂ ጠንቅቆ የሚያውቅ እንደ ሰራዊት ወታደራዊ ብቃት ያለው እንደ አድማ በታኝ የተሟላ ተክለሰውነት ያለው እንደ ደህንነት ተቋም መረጃ መሰብሰብና መተንተን የሚችል ዘመኑን ለመዋጀት ቴክኖሎጂ ብቃትና ግንዛቤ ያለው አሻራ ዲኤንኤ እና ዲጂታል ሲግኔቸር እንዲሁም ዲጂታል ፎረንሲክ መተንተን የሚችል ዘመናዊ ሰራዊት እንዲሆን የጀመርነው ሪፎርም አጠናክረን የምንቀጥልና የፌደራል መንግስት ሁለንተናዊ ድጋፍ የሚያደርግ መሆኑን አረጋግጣለሁ ሲሉ ጽፈዋል። ዛሬ በሀገሪቱ ያለውን የሰላምና የጸጥታ ሁኔታ ብቻ ሳይሆን አዲስ አበባ ከተማን ጨምሮ ዜጎች ያለባቸውን ስጋት ለተገነዘበ ጠቅላይ ሚኒስትሩ በየትኛው ዓለም ላይ ነው ያሉት? በርግጥ የህዝቡን ችግር ተገንዝበው መፍትሄ ለማምጣት ይንቀሳቀሳሉ ብሎ ለማሰብ የማይቻልበት ደረጃ ላይ ደርሷል። የአድዋ በዓልን ምክንያት በማድረግ አደባባይ ወጥተው በሰላማዊ መንገድ መንግስታቸው የከፈተውን ትንኮሳ ና በባንዲራ ላይና በታሪክ ላይ የጀመረውን የጥላቻ እርምጃ በመቃወም በአደባባይ ላይ ተረኝነቱ በቃን ሰለቸን መረራችሁን ብሎ በግልጽ መናገሩን እንደ ወንጀል በመቁጠር ቤት ለቤት በመሄድ ጭምር በአድዋ በዓል ላይ ያልተሳተፉትን ሳይቀር በማፈስ ያጎሯቸው የአዲስ አበባ ወጣቶችን በተመለከተ ሰሞኑን በተደረጉ ህዝባዊ ስብሰባዎች ላይ ጎሽ አበጃችሁ ያላቸው እንደሌለና ስርዓቱ የሚያዳምጥበት ጆሮ እንደሌለው ዛሬም በባህር ዳርና በተለያዩ የአማራ አካባቢዎች ነገ የሚደረገውን ሰልፍ ለማፈን የሚያደርገው እንቅስቃሴ በግልጽ ማሳያ ነው። ወጣቶቹ እንዳሉት ትምህርት የሴራ ፖለቲካ ማስፈጸሚያ አድርጎ ለመቀጠል የሚደረገው ሙከራ ትውልድን መግደል ብቻ ሳይሆን የትውልድ ቆሞ ሊያያቸው እንደማይችል በቃ ሲል እምቢኝ ሲል ግን ጉልበትና ትዕቢት ዋጋ እንደሌላቸው ከሌሎቹ አምባገነኖች ለመማር ጊዜውም ወቅቱም ዛሬ ይመስልናል። ይልቅ ህዝብን ማዳመጥ፣ የህዝብን ጥያቄ መቀበልና ለመፍትሄው መትጋት ሌሎቹ አምባገነኖች ከደረሰባቸው ውድቀትና ውርደት ያድናልና ቆም ብላችሁ አስቡ ለማለት እንወዳለን። ለዛሬ አበቃን። 12ኛ ክፍል ብሔራዊ ፈተናን መዘረፍ ምክንያት በማድረግ በአማራ ክልል የተጠራውን ህዝባዊ ተቃውሞ በተመለከተ መንግስት ለማፈን የሚያደርጋቸውን እንቅስቃሴዎች እናንተስ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ታደምጡን ለቆያችሁ የህብር ሬዲዮ ቤተሰብ ሰዎችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።